بسم الله وولد ومنفس قدوس أهدو أملاك آمين يه يمكليت ذات واحدو دمجنو يني قدوسان تاريخ يمين قربتن منفساوي ييتوب چانال لايك شير سبسكرايب بمادرق بيتسب يهونو سنكسار زورهام قنبوت بزيتشيكن عندام لك بهونم بأب بولد بمنفس قدوسم بزيتشيكن كمنفساويان هواريات كار عند النتيالو يكبر عبات قدوس باكوميس عرفة كهاجرم فرما سمايتي هونم أباسي ماكوس عرفة دينغايون اندي جلباتة تكمو يتعنان هايك يتشاقروت يأبون ياساي متاسبيا بالات شونو مشرّاهم قدوس قبر كريستوس كاج عقول عبيت واتو يمن ننبت ألتنو قدوس عبان باكوميس بزي چكن كمنفساويان هواريات كار عند النتيال لو يكبر عبات باكوميس عرفة يمقدوس كعبان بألامون زند منكسوس ياغلق لو يمنكوس النانم بقوسرا يسرى بزو زمنات مورم كزيهم بوهالا كجزياب يريتا عززي ملاك تقل زولت نباتو تشاتشن هاواريات ياندنتن مهابر لمسرات منكوساتن اندي سبسب عززو كزيهم بوهالا بزو تسووتشن سبسبو بيبوتاو بزو قداماتن سرى اللاتشوم لهولوم بأجاتشو سرطو بمياغن يوتنا بمقباتشو عندنتن ديهونو بتألوت كيزي بمبلم كيزي يميسروتن سرعات سرالاتشو ارسو كولوم بلاي عبامنيتونو كبتاتشو كقدامات لإيان داندو عبامنيت شوملاتشو كهاجر اسوان وسن كأتفو كأقميم كتنادوس سكلا ألاي قبض مجرشام كدبوبم كبهراويان يتمساك ألمن قدرس هلونم قدامات بمزور يقوبن ياتشوال يهبات سلزي هالم كنتو داسينا بمكاكلاتشوم تقلن داينور كالجوتشو كهنتن اندشومو عسنابتم جن ليان داندو قدام يميك أدسو اللاتشون كأساوست كألماد الرقم ليكابا باسات هوارياوي أتناتيوس وده لألاي قبض بوت عجزي يهن نبات باكوميسن كسنا لشوم وددم كأرسو مشاشا يكبر أتناتيوسم لدوتشون يمين ناوز بيتني سراخوي ككنتو داسي راك عانتا بزونه جهم بزوان ناتشو بلوها البلوت أباتاتشون علاتشو عند جزيم سي أولن يايزند ودد إنهو يكزياب هير ملاعك من نتقو أهوت أطو بغنت يزعرق آنن مادريا إنديهم بسي أول يسك أين بوتا أسايو يما بات باندنت مهابر لاي يازنا ناتشو نا سرعاتنم يسرع لاتشو عبامنيت هونو أربع آمت مورن كزيهم بخوالا برسو فانتا دك أمزمورون تيوال روسن شومولات شو بسلام عرفان لكزيابيرم مسكاناي هون نعنم بامالا جنتي مارن لزل عالمو آمين عبام سيماكوس سمايت بزي چمكن يمسر جيبو هونن ببولا ميس زمن كاگر فيرما سماعت يونن أباسي ماكوس عرفة يمكدوس كأتش اللبسوچننا يكبرو يهار لبسوچن يميسارانو وداجو چمالوت النرسوم تيود روسننا سيسيكوسنا چو كريستيانو چن لياس سكاي مكونن بولاميس اندمتا بسماجزي يكدوس يزيهن عالم كبرنكو اسكتو ودرس بالنجروچون يمكرنا ياستمرا اتشو جمر كزيهم بوالا وداجو اتشون تسنافتو اتشو لحاقر دميرا قربو ودهوانا ودهاقر بكروز موتا اكواننوم عانديتوان سيت سياسك اياتا قنيو وده ساعت مدجام جمروات بسمايت النت موتج
በኋላግን እሳቱ ቀዝቃዛ ሆነ ይህ ቅዱስ ይሄንን ይመለከት ነበር ከዚህ በኋላ ወደ መኮንኑ ፊት ቀርቦ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ መኮንኑም ታላቅ ስቃይን አሰቃየው በዚያን ጊዜ እድሜው 20 አመት ነበር ሰቀሉት ከመንኮራኩሩም ውስጥ ጨምረው አበራዩት ከእርሱም ብዙ ደም ፈሰሰ ወደ አንዲት እውርት ሴትም ደሙ ደርሶ ነካት ያን ጊዜም ድናየች ከዚያም ደግሞ በእንጨት ላይ ሰቀሉት እርሱም ይረዳው ዘንድ ወደ ክብር ባለቤት ጌታችን ፈጽሞ ይማልድ ነበር መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ ሰያፊውም ይቆርጠው ዘንድ ሰይፉን መዘዘ ማንቀሳቀስ አልተቻለውም እንዲሁም ሁለተኛው ሶስተኛው እስከ 14 ሰይፈኞች ኃይላቸው ደክሞ በመድር ላይ ወደቁ ከዚህ በኋላ ባንገቱ ገመድ አስገብተው እስከ ረጅም ተራራ አናት ድረስ ጎተቱት ነፍሱንም በክብር ባለቤት ጌታችን እጅ ሰጥቶ የመስክርነት አክሊልን ተቀበለ ከወታደሮች ውስጥ ዲዳና ደንቆሮ ነበር የቅዱሱን ሥጋ ባየ ጊዜ ጆሮቹ ሰሙ አንደበቱም ተናገረ እድኩ ከተባለ ሀገርም ምእመናን መጥተው የቅዱስ ሲማኮስን ሥጋ ወሰዱ የድሜራና የታይን የሁለቱ አገሮች ሰዎች ተሰበሰቡ መኮንኑ ቢላሞስም ፈርቶ ሸሸ ከሥጋውም ድንቆች ታላላቅ ተአምራት ለበሽተኞችም ፈውስ ሆነ አረማውያንም አይተው በጌታችን ኢየሱስ ክርስቶስ አምነው ተጠመቁ በሰማዕትነትም ሞቱ ቁጥራቸውም 1750 ሆነ ወንዶችና ሴቶች ወጣቶችም ከዚህ በኋላ የቅዱስ ሲማኮስን ሥጋ ተሸክመው በርሙን ወደሚባል ሀገር በታላቅ ክብር ወሰዱ የሀገሩ መኮንንም ከራሱ መልካም ልብሶችን አምጥቶ ገነዘው ውብ የሆነች ቤተክርስቲያን ሰርቶ ሥጋውን በውስጧ አኖረ ከርሱም ድንቆች ሆኑ ብዙዎች ተአምራት ተገለጡ ለእግዚአብሔር ምስጋና ይሁን እኛንም በቅዱስ ሲማኮስ ጸሎት ይማረን በረከቱ ከኛ ጋር ትኑር ለዘላለም አሜን አቡነ ያሳይ ዘማንዳባ ዳግመኛም በዚች ቀን ድንጋዩን እንደ ጀልባ ተጠቅመው የጣናን ሐይቅ የተሻገሩት የአቡነ ያሳይ ዓመታዊ መታሰቢያ በዓላቸው ነው። አቡነ ያሳይ ሰባቱ ከዋክብት ከሚባሉት የሀገራችን ቅዱሳን ውስጥ አንዱ ናቸው። እነዚህም ሰባቱ ከዋክብት የተባሉት አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆያጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ ያፍቅረነ ግዚ ዘጉጉቤና አቡነ ዮሐንስ ዘጉራንቄ ናቸው። እነዚህን የመላእክትን ሕይወት በምድር ይኖሩ ታላላቅ የሀገራችንን ቅዱሳን በአንድ ጊዜ አስተምረውና አመንኩሰው ለጽድቅ ያበቋቸው አቡነ መድኃኒነ እግዚእ ናቸው። ወላዴ አይላፍ ቅዱሳን የተባሉት አቡነ መድኃኒነ እግዚእ የኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእም በተራቸው ያስተማሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኃኒነ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳንን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። የተንቤኑን አቡነ አብየ እግዚእን የዞዛምባውን አቡነ አብሳዲን ጨምሮ አባታችን መድኃኒነ እግዚእ ብርሃን ሆነው በጣም ብዙ ቅዱሳንን የለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ነው ወላዴ አእላፍ ቅዱሳን የተባሉት። አቡነ መድኃኒነ እነዚህንም ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆ ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህ ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን
سباتو كواكبت يتبالو يترالو النزي سباتو كواكبت يتعانان بحر بغراتشو تاك تاك او تشاقرو بزوچون دسيتو لا يالو أستناكي يتعانا قداماتن يمسرطو تناتشو كنرسو موست بحرون بغراتشو ميرقتو تاك تاك او يتشاقرو عالو بلي لابو تام بيبسي تسماروتن بيهونو مصحفتو تشاچون بانبساچنو يتغوازو عالو تلق تفتافا دنگاين اند جلوا تتاكمو برسولاي هونو وده دسيت يگبو عالو عندو زاري بقالاتات چون يمننا كبرلات چون عبونا ياساي زمان دابانات چون قدوس دايت اكزياب هير بقدوسانو لاي دنگنو يداويت مزمور مزمور سلسا سبات قلتر سلاسا مستبلون ده تناگران تادقو عبونا ياساي كغزياب هير بتسطع چوم تسقا تانا هايقن يميا قوارتوت باند تلق تفت افا دنگاي لاي تقمتو دنگايون اندي جلوا تتقمو نبر يا دنگاي زاريم درس بغداما چووست بكبر تقمتو يگنيال تادقو كابونا ساموئيل غار عبرو ودزي بوتا متو كزيام يبوتو عق امامت يبس مريتنا دسيت مهونو نايتو اكزياب هير فقدو يچن دسيت يصلوت بوتا اچن ادرغو بيسطن بصلوت نطيقو تبابلو ሁለቱም ቅዱሳን ሱባኤ ገቡ ለስማት ጠራሩ ክብር ምስጋና ይግባውና ጌታችንም ላቦነ ሳሙኤል ዘዋል ድባ በጋህር ተገልጦላቸው ወዳጄ ሳሙኤል ሆይ ይህ ቦታ ያንተ አይደለም የወንድምህ ያሳይ ቦታ ነው እኔ ወደ አዘጋጀው ለቦታ ወደ ዋሊ ሄድ ብሎ የዋልደባን ምድር አሳያቸው አቡነ ሳሙኤልም የጌታችንን ትእዛዝ ተቀበለው ወንደማቸውን አቡነ ያሳይን ተሰናብተው ወደ ዋልደባ ሄደው ገዳማቸውን አቅንተው ተጋርሏቸውን በዚያ ፈጸሙ ጌታችን ዳግመኛ ለአቡነ ያሳይ ተገለጠላቸውና ወዳጄ ያሳይ ሆይ ያባትህን መንግስትና የዓለሙን ክብር ከመኞቱ ጋር ለእኔ ብለህ ስለተውክ ይህንን ቦታ በዚህ ዓለም ሳለህ ላንተ ወለዘላለማዊ መንግስቴ ከወሰድኩ በኋላ ለልጆችህ ምንደሃ አድርጌ ሰጥቼሃለሁ ምህረቴንም በቦታህ አዘነባለሁ ቸርነቴም አይለያትም ብዙ የመንፈስ ልጆችንም ታፈራለህ ቦታህም እኔ ለፍርድ እስክመጣ ድረስ ትኖራለች በማለት ቃል ኪዳኑን አቆመላቸውና ተሰወራቸው ምንደሃ ማለት ደመወዝ ማለት ነው በዚህም ማንዳባ ማለት ያቡነ ያሳይ ምንዳ ወይም ደመወዝ ማለት ነው ሲሉ አባቶች ገዳሙን ማንዳባ ምንዳባ ብለው ሰየሙት አቡነ ያሳይ የትውልድ አገራቸው ሸዋ ተጉለት ነው አባታቸው ንጉስ አምደ ጽዮን ቀዳማዊ ነው ይኸውም ከ1296 እስከ 1326 ዓመተ ምህረት የነበረው ነው አቡነ ያሳይ በልጅነታቸው በንጉሱ አባታቸው ቤት ሲኖሩ የገዳማት መነኮሳት ለመንፈሳዊ ሥራ ወደ ንጉሱ ዘንድ እየመጡ ደጅ ሲጠኑ ያዩአቸዋል በዚህ ጊዜ አባታችን ገና በልጅነታቸው የመነኮሳቱን እግር ያጥቡ ስለነበር በዚሁ አጋጣሚ መነኮሳቱን ስለምንኩስና ህይወት ይጠይቋቸው ነበር መነኮሳቱም ህይወታቸውን ያስረዷቸዋል አቡነ ያሳይም ብሉያትንና ሐዲሳትን ከልጅነታቸው ጀምሮ የተማሩ ስለነበር ያባቶችን ትምርትና የወንጌልን ቃል በማገናዘብ የፈጣሪያቸው ፍቅር በልቡናቸው እንደ እሳት ነደደ ይልቁንም ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን የጌታችንን ቃል አሰቡ የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ከዚህ በኋላ የንጉስ አባታቸውን ያልጋ ወራሽነት ማለትም የንጉስነት ክብር ፈጽመው በመናቅ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማቴዎስ ምዕራፍ 16 ቁጥር 27 ያለውን የጌታችንን ቃል
አስበው ንጉሳውያን ቤተሰቦቻቸውን ጥለው ለምነና ወጡ። ለምነና እንደወጡም ከሸዋ ተነስተው ወደ ትግራይ ክፍለ ሀገር ባክሱም አቅራቢያ ከሚገኘው ገዳም ደብረ በንኮል ከሚባለው ከአቡነ መድሃኒነ እግዚ ገዳም ደረሱ። አቡነ መድሃኒነ እግዚም አቡነ ያሳይ የእግዚአብሔር ጸጋ ያደረባቸው ሰው መሆናቸውንና ወደ እርሳቸውም እየመጡ መሆኑን በመንፈስ አውቀውት ስለነበር በደስታ ተቀበሏቸውና በረድእነት ከወንድሞቻቸው ጋር ጨመሯቸው። አቡነ ያሳይም የገዳም መነኮሳትን በማገልገል በመንፈሳዊ ተጋድሎ ብዙ ደከሙ። በደብረ በንኮል ገዳምም ብዙ አስገራሚ ታምራትን አደረጉ። ከዚህም በኋላ እግዚአብሔር መልአኩን ልኮ ወደ መካ ነገርላቸው በጣና አካባቢ እንደሆነ ነገራቸው። ወላዴ አይላፍ ቅዱሳን የተባሉ አቡነ መድሃኒነ እግዚም ቀደም ብለን የጠራናቸውን ሰባቱን ከዋክብት ምግባር ሃይማኖታቸውን ተጋድሎ ትሩፋታቸውንና ገቢረ ተአምራታቸውን አይተው ፈቃድ እግዚአብሔርን ጠይቀው በአንድ ቢያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆ ታይቷል። ከሰማይም የምስክርነት ድምጽ ተሰምቷል። ከዚህ በኋላ ከሰባቱ ቅዱሳን ውስጥ ሶስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ እና አቡነ ያፍቅረነ እግዚ ሶስቱም ሆነው ከደብረ በንኮል ገዳም አባታቸውን አቡነ መድሃኒነ እግዚን ተሰናብተው ወደ ጣና ደሴት መጥተዋል። አቡነ ያሳይ 13ኛው መቶ ክፍለ ዘመን በአባታቸው የዘመነ ንግስና መጨረሻ ወደ 40 ምንጭ ሄደው ከዚያው ሱባኤ ገብተው ፈጣሪያቸውን ቢማጸኑ እግዚአብሔርም ከዚያው አካባቢ የሚኖር አንድ ባህታዊን የመድኃኔ ዓለምን ጽላት እንዲያወጣላቸው አዘዘላቸው። እርሳቸውም ጽላቱን ተቀበለው በጎጃም በኩል አድርገው ወደ ጣና ተመልሰው ዘጌ አካባቢ ሲደርሱ ከጣና ባህር ዳር ቆመው በየብስ ያለውን ርቀትና በባህሩ ያለውን ቅርበት አይተው አሁንም ወደ ፈጣሪያቸው በጸሎት ተማጸኑ። በዚህም ጊዜ ጌታችን ተገልጦላቸው ወዳጄ ያሳይ ሆይ አትጨነቅ፣ እኔ ካንተ ጋር ነኝ። ከጎንህ ያለውን ድንጋይ በባህሩ ላይ ጫነው። ድንጋዩም ለልጅ ልጅ እኔ ዓለምን ለማሳለፍ እስከምመጣበት ሰዓት ድረስ መታሰቢያ ትሆንህ አላቸውና ተሰወረ። አቡነ ያሳይም የመድኃኔ ዓለምን ጽላት ይዘው በድንጋዩ ላይ እንደ ተቀመጡ ድንጋዩ እንደ ታንኳ በባህሩ ላይ ተንሳፈፈ። ባህሩም ከማዕበሉ ብዛት የተነሳ ይታወክ ነበር። አባታችንም ያለምንም ቀዘፋ ልብሳቸውም ውሃ ሳይነካው ቁጭ እንዳሉ ማን እንደ አባ ወደ ተባለው ቦታቸው ደረሱ። ከዚህ በኋላ አቡነ ያሳይ ገዳማቸውን ገድመው ወንድሞቻቸውን ሰብስበው በተጋድሎ በመኖር ብዙ ቅዱሳንን አፍርተዋል። ከነዚህም ውስጥ የጌታችንን እግር ያጠቡት አቡነ አብሳዲ፣ እንደ ነቢዩ ኤልያስ ዝናብንና ንፋስን የከለከሉት አቡነ ያዕቆብ፣ እሬትን እንደ ማር ያጣፈጡት አቡነ ገብረ ኢየሱስ፣ እንደ ቅዱስ እስጢፋኖስ ጸጋንና ሞገስን የተሞሉት አቡነ ዳንኤል፣ እንደ ንጉሥ ሰለሞን ጥበብን የተሞሉት አቡነ ፊቅጦርና ሌሎችም ብዙዎች ይጠቀሳሉ። በወቅቱም ብዙ የበቁ ቅዱሳን በአካባቢው ነበሩ። በአጽፋቸውና በግራቸው በባህሩ ላይ የሚሄዱ ነበሩ። በጸጋ ክንፍ ተሰጥቷቸው የሚበሩ ነበሩ። የአቡነ ያሳይ ተአምራቶቻቸው ተነግሮ አያልቁም። በወቅቱ የነበሩት ቅዱሳን ልጆቻቸው ከቅዱሳን ማን እንደ አባ ያሳይ በከባድ ድንጋይ ላይ ተጭኖ በባህር ላይ የተጓዘ አለና ብለው ይገረሙባቸው ነበር። ቦታቸውም ከዚያን ጊዜ ጀምሮ ማን እንደ አባ ተባለ። ይህም የአቡነ ያሳይ ገዳም በሰሜን ጎንደር ዞን
هاجر سبكت بدن بيا وردان بغورغورا طانا هايق اكبابي يگنيال አትማረኝ ዋሻ በጣና ሐይቅ ደሴቶች መካከል ከሚገኙ ገዳማት መካከል ከማን እንዳቡና ያሳይ መድኃኔዓለም አንድነት ገዳም በስተምዕራብ አቅጣጫ የጣና ሐይቅን ጉዞ ከገታው አንድ ተራራ ስር የሚገኝ ዋሻ ነው። ይህ ዋሻ ለብዙ ዘመናት አንድ ታላቅ አባት የጸሎት በዓት አድርገውት አትማረኝ ያሉ የጸለዩበት ቦታ ነው። አቡና ያሳይ ወደት አና ደሴት ካቡነ ሳሙኤል ዘዋልድባና አቡነ ያፍቀረነ ግዚ ጋር በመሆን በጸሎት ይተጉ እንደነበር ገርላቸው ይናገራል። ከእግዚአብሔር በተሰጣቸውም ጸጋ በጣና ሐይቅ ላይ እንደ ጀልባ የሚጓዙበት አንድ ትልቅ ጠፍጣፋ ድንጋይ በጣና ደሴት ላይ ለአገልግሎት በመፋጠል ላይ ያሉ ዛሬ አትማረኝ ዋሻ ተብሎ ወደሚጠራው አካባቢ ሲደርሱ አንድ አባት ዋሻ ውስጥ አትማረኝ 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 ይያሉ ሲጸልዩ ያገኛቸዋል። አቡና ያሳይም በሰውዩ ጸሎት በመገረም ቀርበዋቸው አባቴ ምን አይነት ጸሎት ነው የሚጸልዩት አሏቸው። ያማ አባቴ እንደርሱ ያሉ አባት መተው አትማረኝ ይያልክ ጸልይ ብሎይ ነው በማለት መለሱላቸው። አቡነ ያሳይም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው ከዛሬ ጀምረው ማረኝ ይያሉ ይጸልዩ በማለት አቡነ ዘበሰማያትን አስተምሯቸው ሄዳሉ። አትማረኝ ይያሉ ይጸሉ የነበሩትም አባት ማረኝ ይያሉ መጸለያቸውን ቢቀጥሉም ብዙ መክፋት ሳይችሉ ቀሩና ጸሎቱ ይጠፋባቸዋል። ወደ ሐይቁ ሲመለከቱም አቡነ ያሳይ ድንጋዩን እንደ ጀልባ ተጠቅመው ይሄዱ ነው። ጸሎቱን ያስጠኗቸው አቡነ ያሳይ ርቀው ሳይሄዱባቸው እኛ አባት በውሃ ላይ በግራቸው እየተራመዱ በመከተል ይደርሱባቸዋል። ኳላቸውም ሆኖ አባታችን ያስጠኑኝ ጸሎት ጠፋብኝ እባኩን እንደገና ያስተምሩኝ አሏቸው። አቡነ ያሳይም ሐይቁን በግራቸው እየረገጡ እስከሄዱ ድረስ ጽድቃቸው የተገለጠውን የኚህን አባት መብቃት ተመልክተው አባቴ እግዚአብሔር የልብነውና የሚመለከተው እንዳስለመዱት ይጸልዩ የርሶ ይበልጣል ብለዋቸው ሄዱ። በዚህ ምክንያት ቦታው አትማረኝ ዋሻ ተብሎ ተጠርቷል። ያቡነ ያሳይ ረድኤት በረከታቸው ይደርብን በጸሎታቸው ይማረን። ሙሽራው ቅዱስ ገብረ ክርስቶስ። በዚህ ችለት ሙሽራው ቅዱስ ገብረ ክርስቶስ ከጫጉላ ቤቱ ወጥቶ የመነነበት ዕለት ነው። ሙሽራው ገብረ ክርስቶስ ወላጅ አባቱ የቁስጥንጥንያው ንጉስ ቴዎዶሲዮስና እናቱ ንግስት መርኬዛ በስለት ያገኙት ብቸኛ ልጃቸው ስለሆነ ሃይማኖትን ያስተማሩት በምግባር በእጅጉ ተንከባክበው አሳድገውታል። ያባቱን ንግስና በመውረስ ቁስጥንጥንያን እንዲገዛላቸው በመፈለግ ወላጆቹ ለአካለ መጠን ሲደርስ የሮሙን ንጉሥ ሴት ልጅ አጋቡት። እርሱ ግን ዓለምን ፍጹም በመናቅ የክርስቶስን መስቀል ለመሸከም የተዘጋጀ ነበርና የሰርጉ ዕለት ሌሊት የእርሱንም ሆነ የሙሽራይቱን ድንግልና እንደጠበቀ ከጫጉላ ቤት ወጥቶ በመርከብ ተሳፍሮ ሩቅ አገር በመሄድ በቤተ ክርስቲያን ተቀምጦ ከነዳያን ጋር ተደባልቆ በመለመን ለምኖ ያገኘውንም ለሌሎች እየመጸወተ በጾም በጸሎት ተጠምዶ 15 ዓመት ኖረ። እመቤታችን ተገልጻ ለአንድ የቤተ ክርስቲያን አገልጋይ የገብረ ክርስቶስን ጽድቅ ብትነግረው ምስጢሩን ለሀገሩ ሁሉ አዳረሰበት። ሙሽራው ገብረ ክርስቶስም ግብሬ ታወቀ። ከዚህ ውዳሴ ከንቱ ልሽሽ በማለት ወደ ሌላ ሀገር በመርከብ ሲጓዝ ፈቃድ እግዚአብሔር መርከቢቱን
يالاك تاجوا وستو أباتو دجاجر رسوم ما ننتون اندي دبك انا عالمن مني هالن دناكات يرد دازند باباتونا بنوغسو دج ينويت ايلم مان هونو لاباتو شوچي ميسهت اون فرفاري يتمقب اهونم اسرام مستامت مولو بتقستك امتام ياباتو عشكرو اتشنقوان اتابينا قوشاشاون هلو يدفو بتسياسك ايوت ياباتو شوچكن يغرون قسل يلسو لتنبر باتك علي قبر كرستوس اججي يتكبرا يتالاك نغوس لجسي هون نگرگن عالمن فتسون بمناك سلطر كتسدو إيه لمن ياغنيون إيه متعوتا بطوم بطلوت إيه تقادل سلاسا عمد مولو تك عمدا بمجرشام جيتاتشن أما بيتاتشنن كدوسان ملايكتن هلو كغبرا كرستوس ففيتين ببرو نبياتن هلو هوارياتن تعرق آنن سمايتاتن هلو اسكترو متو كال كيدان كغبالت بوالا كغيتاتشن غار عبروت يمتوت هلو በታላቅ ክብርና ምስጋና ያመሰገኑት ጌታችን ክብርት ነፍሱን በቅፉ ተቀብሎ አሳርጓታል። የቁስጥንጥንያው ሊቀ ጳጳሳት አባ ቴዎፍሎስ በቅዳሴ ላይ ሳሉ ከንጉሱ ቤት ሄደው የገብረ ክርስቶስን ሥጋ እንዲያመጡ የእግዚአብሔር ድምጽ ከሰማይ በትእዛዝ መጣላቸውና ሄደው ቢያዩ የገብረ ክርስቶስን ሥጋ በንጉስ አባቱ ደጅ ወድቆ አገኙት። በገብረ ክርስቶስ ምጅ ላይ በጥቅል ወረቀት የተጻፈ ደብዳቤ ነበርና ወስደው ሊያነቡት ሲሞክሩ ወረቀቱ አልላቀቅ ብሎ ፈጽሞም ቢያላቸው ብዙ ምህላና ጸሎት ከተደረገ በኋላ ወረቀቱ ከእጁ ላይ ተላቀቀና ሲነበብ ገብረ ክርስቶስ ስላምላኩ ፍቅር ብሎ ለሰላሳ ዓመታት ያሳለፈውን እጅግ አሰቃቂ መከራ በተለይም በአባቱ ደጅ ማንም ሳያውቀው ያሳለፈውን እጅግ አሳዛኝ መከራና በሐዘን የሚያስለቅሰውን ታሪኩን በራስ ውጅ በዝርዝር ጽፎ ተገኝቷል። ንጉሱ አባቱና ንግስትናቱም የልጃቸው የጻፈውን መልእክት ባነበቡ ጊዜ የሚሆኑ ጠፋቸው። በጣም የሚገርመው ደግሞ መጀመሪያ ላይ ወላጆቹ ሚስት አድርገው ያመጡለት የሮሙ ንጉስ ሴት ልጅ ለባሏ ታማኝ ሆና 30 ዓመት ሙሉ በእናት አባቱ ቤት በትግስት ስትጠብቀው መኖሯ ነው። እርሷም ታሪኩ ሲነበብ ብትሰማ እንደ እብድ ሆነች። የቅዱስ ገብረ ክርስቶስን ሥጋውን ወደ ቤተ ክርስቲያን ሲወስዱ እጅግ አስገራሚ ተአምራት በድውያን ህመምተኞች ላይ ተፈጽሟል። ከተአምራቱ የተነሳ መንገዱ በህዝብ ተጨናንቆ አላሳልፍ ፊላቸው ንጉሱ በመንገድ ዳር ወርቅ እየበተነ ሰው ወርቁን ለማንሳት ሲሄድ በፍጥነት ወደ ቤተ ክርስቲያን አደረሰውታል። የግንቦት 14 ስንክሳር እንዲህ ነበር። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለም አሜን።